ብሮታይ ሰላምታችን በእያላችሁበት ድረስ የተወደዳችሁ የኢትዮ ፎረም ቤተሰቦች እነሆ ሁለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያ በሀገሪቱ ብዙ የሚያስፈሩና የሚያስደነግጡ ነገሮች ተፈጥሯል አሉ ጠቅላይ ሚኒስትር አብይ አህመድ። ኢትዮጵያን የቆሸሸ የከረፋና አሮጌ ነገሮች ሀገር ሲሉ የገለጹት የብልጽግናው ፕሬዝዳንት እንጋፈጣቸዋለን ሲሉም አሳውቋል። ተጨማሪው ተዘጋጅቷል። የፋኖ ኃይሎች በመከላከያ ተገደሉ የተባሉትን ከፍተኛ አመራር በተመለከተ ምላሽ ሰጡን። በክልሉ የአመራሮች መኖሪያ ቤቶችና የመንግስት ኃይሎች ካምፖች ላይ የቦምብ ጥቃቶች ደርሷል። በሌላ በኩል በጎጃም በርካታ ስፍራዎች የ6ኛና 8ኛ ክፍል ተማሪዎች ፈተና አይሰጥም ሲል ብልጽግና አሳውቋል። ተጨማሪውን ይዘናል። ፖለቲከኛው ከእስር ቤት ተፈተው ሆስፒታል ተወሰዱ። አቶ ጁዋር መሐመድ የፖለቲካ እስረኞችን በመፍታት ተደራደሩ ብለዋል። ሰሙታላችሁ። ለጠቅላይ ሚኒስትር አብይ አህመድ መንግስት ዓለም አቀፋዊ ማስጠንቀቂያ ደረሰው። ይህ ማስጠንቀቂያ የብርን የመግዛት አቅም ከማዳከም ጋር የተያዘ ነው። ሌላኛው መረጃችን ነው። በጦርነቱ ሳቢያ ውድመት የደረሰበት የአክሱም ኤርፖርት ዳግም የመጀመሪያ በረራውን አደረገም። አቶ ጌታቸው ረዳ የአክሱምና የኢትዮጵያ ታሪክን አስተሳስረው ተናግሯል። ተደምጡታላችሁ። በአማራና ትግራይ ክልል አዋሳኝ አካባቢዎች ያሉትን ጨምሮ 78 ፕሮጀክቶች የተሰጣቸው ብድር የተበላሸ በሚል መዝገብ ውስጥ ተጠቃለለ። በትግራይ ክልል ከተሰጠው ብድር ውስጥም ከ700 ሚሊዮን የሚበልጠው ነው የተበላሸ በሚል መዝገብ የተጠቀሰው። ይህንንም ትሰማላችሁ። እስራኤል በመቶዎች የሚቆጠሩ ፍልስጤማውያንን ገድላ አራት ዜጎቿን ከእገታ ነጻ ወጣች። የእስራኤሉ ጠቅላይ ሚኒስትር በህይወት ያሉ ታጋቾቻችንን ሳናስለቀቅ ዘመቻችን አይቆምም ሲሉም ተናግሯል። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። መልካም ቆይታ ይሁንላችሁ። በሀገሪቱ ብዙ የሚያስፈሩና የሚያስደነግጡ ነገሮች ተፈጥሯል አሉ ጠቅላይ ሚኒስትር አብይ አህመድ። ኢትዮጵያ የቆሸሸ የከረፋና አሮጌ ነገሮች ሁሉ ሀገርና ሲሉ የገለጹት የብልጽግናው ፕሬዝዳንት እንጋፈጣቸዋለን ሲሉም ገልጿል። ጠቅላይ ሚኒስትሩ ወደ ስልጣን በመጡ ሰሞን የታወቁበት የነበረው ንግግራቸው ኢትዮጵያውያን ሆይ አሻግሯቸዋለሁ የሚለው ነበር። ከአመታት በኋላ አሁን በእስር ላይ ከሚገኙት የፓርላማ አባል ስልጣኑን በመልቀቅ የሽግግሩ አካል ለመሆን አላሰቡም ወይ ተብለው ሲጠየቁ ደግሞ አሻገርኳችሁ እኮ ማለታቸው የሚታወስ ነው። ትናንት አንድ መድረክ ላይ ተገኝተው ባደረጉት ንግግር ደግሞ ኢትዮጵያውያን ከትናንት ወደ ነገ የሚያሸጋግር ድልድይ አጥተናል ሲሉ ተደምጧል። ከትናንትና ወደ ነገ የሚያሸጋግር ድልድይ የለም። ከዛሬም ወደ ነገ የሚወስድ ድልድይ የለም። የኢትዮጵያ ሕዝብ ያልነቃ ነው ሲሉ የገለጹት ጠቅላይ ሚኒስትሩ ባለመንቃቱም ለማኝ እንደሆነ ሲያብራሩ የተደመጡ ሲሆን፣ ይህ የንቃተ ሕሊናው ዝቅተኛ መሆን ደግሞ በሌሎች አጀንዳዎች እንዲባላ እያደረገም ነው በማለት ያክላሉ። በዚህ አጋጣሚ አደራላችሁ የምፈልገው ነገር መጀመሪያ ንቁ፣ ቀጥላችሁ ደጋግማችሁ አንቁ። ያልነቃ ማህበረሰብ ለማኝ ነው። ያልነቃ ማህበረሰብ በሌሎች አጀንዳ ሲባላ የሚኖር ነው። እሳቸው በስልጣን ባሉባቸው አመታት በኢትዮጵያ የተስተዋለው የመበላላት ታሪክ ስልጣንን የማስጠበቅና የህግ ማስከበር ዘመቻ የሚል መሆኑን ግን ልብ ይሏል። ጠቅላይ ሚኒስትሩ ከወራት በፊት እንደኛ በአፍሪካ የሚያፈራርስ መንግስት የለም ያሉበትን ንግግር ትናንትም ደግመውታል። አሁን አዲስ አበባን እያፈራረስናት ነው በማለት ከተማችንን ብዙ እያፈራረስን ነው፣ አሁን እየሰራ ነው አላችሁ፣ ብዙ እያፈራረስን ነው። አሮጌ ቆሻሻ የከረፋውን ነገር አራክፈን እየተውን የይበጀንንና የሚያስፈልገንን ነገር እየገነባን ኢትዮጵያ ውስጥ በጣም የሚያስደነግጥ ነገር አለ። የከረፋ ቆሻሻ ነገር ሞልቷል፣ ግን እንጋፈጠዋለን ሲሉም አክሏል። ኢትዮጵያ ብዙ ፈታኝ ሁኔታ አለባት፣ የሚያስፈራ የሚያስደነግጥ ሁኔታ አለባት። ብዙ የሚያስፈሩ ነገሮች አሉ፣ ግን መጋፈጥ ያስፈልጋል። ጠቅላይ ሚኒስትሩ በተለያዩ መድረኮች በሚያደርጓቸው ንግግሮች ኢትዮጵያንና ኢትዮጵያውያንን እንዲህ ባሉ ቃላት ሲገልጹ ያሁኑ የመጀመሪያቸው አይደለም። ፒያሳ ላይ የሚፈርሱ ቅርሶችን በተመለከተ ማንም የተፈጠፈው ጭቃ ቅርስ አይደለም ብለው ከገለጹበት ጀምሮም ሸለፈታሞች፣ ባንዳዎች፣ ተላላኪዎች ወዘተ የሚሉ የቅርብ ጊዜ ገለጻዎቻቸውም ናቸው።
የፋኖ ኃይሎች በመከላከያው ተገደሉ የተባሉትን ከፍተኛ አመራር በተመለከተ ምላሽ ሰጡም። በከለሉ የአመራሮች መኖሪያ ቤቶችና የመንግስት ኃይሎች ካምፖች ላይ የቦምብ ጥቃቶች ተፈጽሟል። በሌላ በኩል በጎጃም በርካታ ስፍራዎች የ6ኛና 8ኛ ክፍል ተማሪዎች ፈተና አይሰጥም ሲል ብልጽግና አሳውቋል። በከለሉ የቀጠለው ውጊያ ያስከተለው ሁለንተናዊ ቀውስ ከፍተኛ ነው። አገዛዙ ግን በአዋጅ ሲያደርገው የቆየውን ጦርነት አሁን ያለ አዋጅ ገፍቶበታል። የመከላከያ ሰራዊቱ ባወጣው መግለጫ በበርካታ ስፍራዎች ላይ ውጊያዎችን እያደረኩ ነው ብሏል። ከነዚህ ውስጥ በደቡብ ጎንደር ዞን ላይ ጋይንት ዛጎች አካባቢ የተደረገው አንዱ ሲሆን መከላከያ ሰራዊቱ በዚህ ቀጠና ከ60 በላይ የፋኖ ኃይሎችን ገደልኩ ብሏል። ከነዚህ ውስጥ ደግሞ የፋኖ ከፍተኛ አመራር የሆኑት ኮሎኔል ታደሰ ሸቴ አንዱ ናቸው ሲል ምን ያሳወቀው። ለዚህ ምላሽ የሰጡት የፋኖ ኃይሎች በቀጠናው የተደረገው ውጊያ ከፍተኛ ሰብአዊ ጉዳት የደረሰበት ድምጽ አልባ መሳሪያዎች ሳይቀር ጥቅም ላይ የዋሉበትና አስከሬን ማንሳትም ያልተቻለበት እንደሆነ አሳውቋል። በዚህ አካባቢ በተደረገው ውጊያ የተቆጠሩ የተገደሉ የመከላከያ ሰራዊት አባላት 102 ነው የሚሉት የአካባቢው የፋኖ ኃይሎች ቃል አቀባይ 62ቱ ደግሞ ቆስሏል ሲሉ ማክሏል። በቁጥር ያልታወቁ የአድማ ብተና አባላት እንደዚሁም 9 አካባቢ የሚደርሱ የሚሊሻ አባላት በዚህ ዘመቻ ተገድሏል ሲሉም ነው ያሳወቁት። በውጊያው ወቅት ከተኩስ ልውውጡ ጋር ግንኙነት ያልነበራቸው 3 አርሶ አደሮችን ጨምሮ ከፋኖ ኃይሎች በኩል 20 የሚሆኑ ሰዎች ለሞትና ጉዳት ተዳርገዋል ነው ያሉት። ከነዚህ ሟቾች ውስጥ የፋኖ ከፍተኛ አመራሩ ኮሎኔል ታደሰ ሸቴ ታላቅ ወንድም አባባው ሸቴ አንዱ ናቸው ያለው ፋኖ፣ ነገር ግን መከላከያ ያወጣው የኮሎኔሉ ተገደሉ ዜና ውሸት ነው፣ መጠነኛ መቁሰል ብቻ ግን አጋጥሟቸዋል ብሏል። የኮሎኔል ታደሰ ታላቅ ወንድምም ጭምር የተሰዋበት አባባው ሸቴ የ75 ዓመት አዛውንት ነው። አጋጣሚ መጠነኛ የሆነ ቁስለት ጭምር አጋጥሞናል፣ በኮሎኔል ታደሰ ጭምር ማለት ነው። የአገዛዙ ሰራዊት ግን ሞቷል፣ እሱን ጭምር ከነ ኃይሉ ደምስሰናል ምናምን እያለ በግልባጩ ለማስወራት ሞክሯል። በክልሉ የተለያዩ አካባቢዎች የሚደረገው ውጊያና የሚፈጸመው ጥቃት አሁንም እንደቀጠለም ይገኛል። ትናንት ሌሊት በሰሜን ሸዋ መርሃ ቤቴ ከተማ በትምህርት ቤት ውስጥ ጭምር የተሰባሰቡ የመንግስት ኃይሎች 2 ካምፖች ላይ የደፈጣ ጥቃት ተፈጽሞም መጠኑ በውል ያልታወቀ ጉዳት መድረሱን የተሰማው። በዛው በሰሜን ሸዋ መራኛ የፋኖ ኃይሎች ይገኙባቸዋል ወደ ተባሉት ስፍራዎች ያቀኑት የመንግስት ኃይሎች ጋር ውጊያ መቀስቀሱም ታውቋል። በተመሳሳይ በምዕራብ ጎጃም ዞን ደጋዳሞት ደግሞ የፋኖ ኃይሎች ይገኙባቸዋል ወደ ተባሉ አካባቢዎች ላለፉት 2 ቀናት ተደጋጋሚ የከባድ መሳሪያ ድብደባዎች ተፈጽመው የአርሶ አደሮች መኖሪያ ቤቶች ውድመት አጋጥሟቸዋል። ደቡብ ወሎን ከምስራቅ ጎጃም ጋር በሚያገናኝ ስፍራ ላይ መካነ ሰላም አካባቢ የተፈጸመ ጥቃት ደግሞ ከፍተኛ ጉዳትን አስከትሏል። በደርዘን የሚቆጠሩ የመከላከያ ሰራዊት አባላት በዚህ አካባቢ ለህልፈተ ህይወት ተዳርጓል። በክልሉ የመካከለኛና ዝቅተኛ የመንግስት እርከን አመራሮች የሚደርስባቸው ጥቃት ግን ከጊዜ ወደ ጊዜ እየተባባሰ ነው። ከሰሞኑ እንኳን 2 የወረዳ ከፍተኛ አስተዳዳሪዎች ሲገደሉ፣ በሌሎች የኃላፊነት ስፍራዎች ላይ ያሉትም እንደዚሁ ለጉዳት ተዳርጓል አሊያም ተይዞ ተወስዷል። ትናንት ምሽትም በደብረ ብርሃን ከተማ የተኩስ ድምጽ ይሰማ ነበር የሚሉት ነዋሪዎቹም፣ ይህ ደግሞ በአንድ ከፍተኛ የፖሊስ አመራር መኖሪያ ቤት ላይ የተወረወረ ቦምብን ተከትሎ ስለመሆኑ ተነግሯል። የደረሰ ጉዳት ስለመኖሩ ግን የታወቀ ነገር የለም። ክልሉ ውስጥ ያለው ውጊያ የታዳጊዎችን ተስፋ እያጨለመ በትውልድ ላይም ከፍተኛ ተጽዕኖን እያሳረፈም ነው። የብልጽግናው መንግስት በክልሉ በርካታ ተማሪዎች በሳምንታት ውስጥ የሚሰጡትን የ6ኛና 8ኛ ክፍል ፈተናዎችን አይቀመጡባቸውም ብሏል። በምዕራብ ጎጃምና ሰሜን ጎጃም ዞን የ6ኛና 8ኛ ክፍል ተማሪዎች ክልላዊ ፈተና አይወስዱም በሚልም ተረጋግጧል። በዚህ ዓመት በክልሉ የ6ኛና 8ኛ ክፍል ተፈታኝ ተማሪዎች አሃዝም ከ350,000 እንደማይበልጥ ይጠበቃል። አብዛኞቹ ደግሞ ሳይማሩ ፈተና የሚቀመጡ ናቸው። በአማራ ክልል በዚህ ዓመት ከ2 ሚሊዮን የሚለቁ ተማሪዎች አልተመዘገቡም። ከተመዘገቡትም ጥቂት የማይባሉት አቋርጠው ወጥተዋል። ፖለቲከኛው ከእስር ተፈተው ሆስፒታል ተወሰዱ። አቶ ጀዋር መሐመድ የፖለቲካ እስረኞች በመፍታት ተደራደሩ ብለዋል። የህዳር 30 ሰልፍን በማስተባበር ወደ እስር ቤት ከተጋዙ በርካታ ፖለቲከኞች አንዱ ናቸው የቀድሞ የኢዜማ ሰው አቶ የሸዋስ አሰፋ። እኒህ ፖለቲከኛ የብልጽግናን የጦርነትና ህገወጥ ምርጫ ድጋፍ አድርገው ውለታ ኳሉለት በኋላም ስለ ሰላምና እርቅ ሲጠይቁ ግን እጣ ፈንታቸው መታሰር ሆኗል። ይህን ተከትሎም አቶ ጀዋር መሐመድ ወዲህ ሰላማዊ በሆነ መንገድ የፖለቲካ እንቅስቃሴ
እንቅስቃሴ የሚያደርጉትን ያሳደዱ ታጣቂ ኃይሎችን ተመካከሩ ይያሉ መለመን ብዙ የሚናገሩ ነው ባሉበት መልእክታቸው የአቶ የሽዋስን መታሰር ተቃውሞ ነበር። እኒህ የተቋም የፖለቲካ አመራርን ማሰሩ የብልጽግናው ሌላው ዝቅታ ነው የሚልምነት ያላችሁ አቶ ጆር የሽዋስን ለአመታት አውቀዋለሁ የአመለካከት ልዩነት ቢኖረንም ከመውቃቸው ሰላማዊ የፖለቲካ ተቋም ግለሰቦች አንዱ ነው። የተለያዩ ሐሳቦችን ለማስተናገድ ችግር የሌለበት ግለሰብ ነው። ማህበራዊ አንድነት እንዲመጣ ባለው ፍላጎት ነው የማውቀው ሲሉም ገልጸው ነበር። ትናንት ደግሞ አቶ የሽዋስ ከአንድ ሳምንት እስር በኋላ መለቀቃቸው ተነግሯል። የሽዋስ ከእስር ቢፈቱም ያቀኑት ግን ወደ ቤታቸው ሳይሆን ወደ ሆስፒታል መሆኑን ነው የተገለጸው። የሽዋስ በምን አይነት የጤና እክል እንዳጋጠማቸው የት ሆስፒታል እንዳቀኑ ግን በግልጽ አልታወቀም። ሌሎች የህዳር 30ው ሰላማዊ ሰልፍ አስተባባሪዎችም ወደ አዲስ አበባ 3ኛ ፖሊስ ጣቢያ መዘዋወራቸው ተነግሯል። መታሰራቸውን የኮነኑት አቶ ጆር በመፈታታቸው ደግሞ መደሰታቸውን ማሳውቋል። ሁሉም የፖለቲካ እስረኞችን ፍቱ፣ በፖለቲካ እንቅስቃሴያቸው ምክንያት ሰዎችን ማሰር መቆም አለበት፣ ይህ ጦርነቶችን በድርድር ለመፍታት መተማመኛን የሚፈጥር ነው ብሏል። ለጠቅላይ ሚኒስትር አብይ አህመድ መንግስት ዓለም አቀፋዊ ማስጠንቀቂያ ደረሰው። ይህ ማስጠንቀቂያ የብርን የመግዛት አቅም ከማዳከም ጋር የተያዘ ነው። ብልጽግናው ባለፉት ተከታታይ አመታት የሚሰብከው ጉዳይ ቢኖር ኢትዮጵያን የ9.9 ቢሊዮን ዶላር ብድር ከፍየላታለው ነገር ግን እኛ አልተበደርንም የሚለው ነው። ይህንን እንደ ስኬት ደጋግሞ የሚገልጸው ብልጽግናው መንግስት አሁን ግን ሲኮንነው የከረመውን ብድርን ማሰሱን ተያይዞታል። ቻይና፣ የአውሮፓ ህብረት በቅርቡ ደግሞ ደቡብ ኮሪያ ይህንን ብድር ለመስጠት ቃል ከገቡለት ውስጥ ይጠቀሳሉ። ከዚህ በላይ ግን በበርካታ የፖለቲካ እንቅስቃሴዎቹና ሀገሪቱን ለውጭ ገበያ ክፍት ለማድረግ እንደ መያዣ የሆኑት የIMF እና የዓለም ባንክ የብድር ጥያቄዎች ሁኔታዎችን እየቀየሩ ናቸው። እነዚህን የገንዘብ ተቋማትን በድምሩ 7 ቢሊዮን ዶላር በላይ ይሰጡት ዘንድም ብልጽግና ጠይቋል። ለዚህም እንደ አንድ ማማላ ያቀረበው ደግሞ ብርን አሁን ካለው አቅሙ ማዳክመዋለሁ የሚለውን ነው። ይህን እንቅስቃሴ በተመለከተ ግን የዓለም የምግብ ፕሮግራም ማስጠንቀቂያ ልኳል። የዓለም የምግብ ፕሮግራም ኢትዮጵያ የብር የመግዛት አቅምን ካዳከመች ዋጋ ንረቱ እንደሚባባስና የነዳጅና የማዳበሪያ ዋጋ እንደሚጨምር ማስጠንቀቁን ከአንድ የድርጅቱ ሰነድ መመልከቱን ሪፖርተር ዘግቧል። መንግስት የውጭ ኩባንያዎች በአስመጭና ላኪነትና በችርቻሮ ጅምላ ንግድ እንዲሳተፉ የፈቀደው ከዓለም አቀፉ የገንዘብ ድርጅት እና ከዓለም ባንክ ብድር ለማግኘት ሲል ሊሆን እንደሚችልም ሰነዱ ማመልከቱን ዘገባው ጠቅሷል። ሁለቱ ተቋማት የብር የመግዛት አቅም እንዲዳከም እንደሚፈልጉና የእስካሁኑ የዋጋ ንረት ካለመረጋጋትና ከዓለም አቀፍ የሸቀጦች ዋጋ መጨመር ጋር እንደሚያያይዙት ሰነዱም ያብራራል። ብሔራዊ ባንክ በተያዘው በጀት ዓመት ማብቂያ የመደበኛውና የጥቁር ገበያውን የምንዛሬ ልዩነት ለማጥበብና ለ25 ቀናት የሚበቃውን የውጭ ምንዛሬ ክምችት ወደ አንድ ወር ለማድረግ ማቀዱን ሰነዱ ላይ ይጠቅሳል ብሏል ዘገባው። ሀገሪቱ ከምታገኘው መጠነኛ የውጭ ምንዛሬ ውስጥም አብዛኛው ለጦር መሳሪያ ግዢ የሚውል ነው። አሁን ደግሞ ከዓለም አቀፉ የገንዘብ ድርጅትና ከዓለም ባንክ ከእያንዳንዳቸው 3.5 ቢሊዮን ዶላር ብድር ለማግኘት የብልጽግናው መንግስት ድርድር ላይ ነው። በጦርነቱ ሳቢያ ውድመት የደረሰበት የአክሱም ኤርፖርት ዳግም የመጀመሪያ በረራውን አስተናገደም። አቶ ጌታቸው ረዳ የአክሱምና ኢትዮጵያን ታሪክ አስተሳስረው ተናግሯል። የትግራይ ጦርነት ውድመት ካደረሰባቸው ተቋማት መካከል አንዱ የሆነው የአክሱም አጼ ዮሐንስ አውሮፕላን ማረፊያን ለመጠገን ከግማሽ ቢሊየን ብር በላይ ገንዘብ መፍሰሱም ተገልጿል። በክልሉ ጦርነት ዩኒቨርሲቲዎች ተዘርፈው ተጭኖ ተወስዷል። የእምነት ተቋማት ተደብድቧል። የውሃ ማውጫ ስፍራዎች ጉዳት ደርሶባቸዋል። ፋብሪካዎች ለዘርፊያና ውድመት ተዳርጓል። አምቡላንሶችና የጤና ተቋማት ተዘርፎም ወደ ኤርትራ ተሻግሯል። በዚህ መልኩ ጉዳት ከደረሰባቸው የክልሉ የመሰረተ ልማት አውታሮች መካከል አንዱ የሆነው የአክሱም አውሮፕላን ማረፊያ ተጠግኖ የመጀመሪያ በረራውን ዳግም አስተናግዷል። ዛሬ ከሶስት ዓመት ተኩል በኋላ የመጀመሪያ በረራውን ሲያስተናግድም 140 ተጓዦችን የያዘ አውሮፕላን አክሱም አጼ ዮሐንስ አራተኛ አውሮፕላን ማረፊያ ደርሷል። ከቦሌ ዓለም አቀፍ አውሮፕላን ተነስቶ ከቀኑ 6 ሰዓት አካባቢ አክሱም የደረሰው የመጀመሪያው የኢትዮጵያ አየር መንገድ ቦይንግ 737-700 አውሮፕላን ነው። በስፍራው የተገኙት አቶ ጌታቸው ረዳም አክሱምን ከኢትዮጵያ ታሪክ አንጻር አገናኝተው ሲናገሩ ተደምጧል። ብዙ የቱሪስት መስህቦች ተብለው የሚጠቀሱ አካባቢዎች ያሟሏቸዋል ተብለው ከሚጠቀሱ ነገሮች ሶስት መሰረታዊ ነገሮች መካከል አንዱ ታሪክ ነው። ሌላው ተፈጥሮ ነው። ሶስተኛው ባህል ነው። በዓለም ላይ ሶስቱንም በአንድ ላይ አሟልቶ የሚገኝ አካባቢ ማግኘት በጣም ከባድ ነው። ታሪክ ኖሮት ተፈጥሮ የሚጎለው አካባቢ አለ። ተፈጥሮ ኖሮት ታሪክም ባህልም የሚጎለው አካባቢ አለ። እንደ አጋጣሚ ሆኖ ትግራይ በጠቅላላ አክሱም ደግሞ በተለይ ሶስቱንም በአንድ ጊዜ አሟልቶ የሚገኝ አካባቢ ነው።
526 ሚሊዮን ብር በላይ ወጪ ተደርጎበታል የተባለው ጥገናም ወደ ስራ መመለሱ በጭፍጨፋና በከበባ ከፍተኛ ጉዳት ላስተናገደው የአክሱም ህዝብ ኢኮኖሚያዊ መነቃቃት አስተዋጽኦ ይኖራል ተብሎ እንደሚጠበቅም ተገምቷል። በየወሩ 1500 የውጭ ሀገር ቱሪስቶች የሚጎበኙት አክሱም ከፍተኛ የቱሪዝም ሀብት ከሚንቀሳቀስባቸው ከተሞች መካከልም አንዷ ነች። የዓለም ቅርስ የሆነው የአክሱም ሐውልትና የታቦተ ጽዮን መገኛ የሆነችው ቤተክርስቲያንም በከተማው ውስጥ የቱሪስቶችን ቀልብ ከሚይዙ መስህቦች መካከል ይጠቀሳሉ። በትግራይ ክልል ከተሰጠው ብድር ውስጥ ከ700 ሚሊዮን የሚበልጠው የተበላሸ በሚል ተመዘገበ። በአማራና ትግራይ ክልል አዋሳኝ አካባቢዎች ያሉትን ጨምሮ የ78 ፕሮጀክቶች ብድርን በወቅቱ መመለስ የማይችል ተብሎ መመዝገቡን የተሰማው ብሔራዊ ባንክ በትግራይ ክልል የሚገኙ ፕሮጀክቶች የብድር ሁኔታ በድጋሚ እንዲመዘን ባሳለፈው ውሳኔ መሰረት የኢትዮጵያ ልማት ባንክ በትግራይ የሚገኙ እነዚህ ፕሮጀክቶች የሰጠው ብድር ከጤናማነት ወደ ተበላሸ ብድር ምድብ እንዲዘዋወር አድርጓል። የባንኩ ፕሬዝዳንት ዮሐንስ አያሌው በትግራይ ክልል ለሚገኙ ፕሮጀክቶች የተሰጠው ብድር ላይ ማስተካከያ መደረጉንም ጠቁሟል። በክልሉ የሚገኙ 78 ፕሮጀክቶች ከልማት ባንክ ወስደው ያልመለሱት አጠቃላይ የብድር ክምችት መጠንም ከ730 ሚሊዮን ብር በላይ ነው ያሉት የባንኩ ፕሬዝዳንት ለነዚህ ፕሮጀክቶች በተሰጠው ብድር ላይ ብሔራዊ ባንክ ባሳለፈው ውሳኔ መሰረት ድጋሜ ምዘና ተሰርቶ ከጤናማ ወደ ተበላሸ ብድር ሁኔታ መቀየራቸውን የገለጹት ድጋሜ በተካሄደው ምዘና ብድሩን የወሰዱት ባለቤቶች ወደ ክልሉ ገብተው ፕሮጀክቶችን ማስቀጠል የሚችሉ በት ሁኔታ አመች እንዳልሆነ ተረጋግጧልም ተብሏል። አንዳንዶቹ ፕሮጀክቶች ደግሞ በአማራና ትግራይ ክልል በኩል ድንበር ላይ የሚገኙ ናቸው ብሏል ባንኩ። ለነዚህ ፕሮጀክቶች የተሰጠው ብድር የተበላሸ ብድር ተብሎ የተመደበው ለኛ ጥንቃቄ ሲባል የተወሰደ እንጂ በፕሮጀክቶቹ እንቅስቃሴ ምክንያት የመጣ አይደለም ብሏል። አሁን የባንኩ አጠቃላይ የተበላሸ ብድር ከመጋቢት ከነበረበት የ6.8% ጭማሪ ያሳይቷል። ባንኩ በዝናብ ለሚለሙ የግብርና ፕሮጀክቶች በተለይም በጋምቤላና በቤንሻንጉል ጉምዝ ክልል ለሚገኙ እርሻዎች አብድሮ ሊመለስለት ያልቻለው የተከማቸ የተበላሸ ብድር መፍትሄ ቢያገኝ ኖሮ አጠቃላይ የተበላሸ የብድር ክምችቱ ወደ 3.7% ሊወርድ እንደሚችል ግን ፕሬዝዳንቱ ይናገራሉ። እስራኤል በመቶዎች የሚቆጠሩ ፍልስጤማውያንን ገድላ 4 ዜጎቿን ከእገታ ነጻ አወጣች። የ22 26 27 እና 41 ዓመት ዕድሜ ያላቸው 4 እስራኤላውያን በሐማስ የታገቱት ቡድኑ መስከረም 26 በፈጸመው ድንገተኛ ጥቃት ወቅት ነበር። የእስራኤል ወታደሮች ቤንሴሪያት በተባለ አካባቢ በአየር ኃይላቸው ታግዘው ከሐማስ ጋር ትናንት ከፍተኛ ውጊያ አድርጓል። የእስራኤል ጦርም አደገኛና ውስብስብ ዘመቻ ብሎ በገለጸው ወታደራዊ ዘመቻ ከ100 ያልበለጡ ፍልስጤማውያን ሳይሞቱ አልቀሩም ተብሏል። የፍልስጤም ባለስልጣናት ግን በአየር ድብደባው የአልኑሳሬት የስደተኛ መጠለያ ጣቢያ አካባቢ በተደረገው ውጊያ ቢያንስ 210 ሰላማዊ ዜጎች መገደላቸውንና ከ400 በላይ መቁሰላቸውን እየገለጹ ነው። እስራኤል ወታደራዊ ዘመቻውን ካካሄደች በኋላ ከአካባቢው የወጡ ተንቀሳቃሽ ምስሎች ከፍተኛ ውድመት የደረሰበትን አካባቢ ይፋ አድርጓል። ሆስፒታሎችን በተጎጂ ህጻናትና ሴቶች ተጨናንቀው ሐኪሞችም ለሁሉም ተረጂ ህክምና ማቅረብ ሲሳናቸው ታይቷል። የእስራኤል መከላከያ ኃይል ቃል አቀባይ ዳንኤል ሃጋሪም ይህ በደህንነት መረጃ ላይ የተመሰረተ ዘመቻ የተከናወነው በሀገሪቱ ጦር በእስራኤል የደህንነት ኤጀንሲና በእስራኤል ፖሊስ ጥምረት መሆኑን ተናግሯል። ቃል አቀባዩ ታጋቾቹ ነጻ ያወጡት በአካባቢው ከነበሩ 2 ህንጻዎች መሆኑን ተናግረው በዘመቻው ከፍተኛ ተኩስ እንደገጠማቸውም ገልጿል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በዘመቻው የተሳተፉ አካላትን አሞካሽተው በህይወት ያሉትንም ይሁን በህይወት የሌሉትን ታጋቾች ወደ ሀገራቸው ሳንመልስ ዘመቻችንን አይጠናቀቅም ብሏል። የእስራኤል የመከላከያ ሚኒስትር ዮአቭ ጋላንት ደግሞ ለ47 ዓመታት የእስራኤል ጦር ውስጥ ሳገለግል እንደዚህ አይነት በጀግንነት የላቀ ዘመቻ ሲከናወን ስመለከት የመጀመሪያ ነው ብሏል። ሲቢኤስ በበኩሉ በዚህ ዘመቻ ላይ የአሜሪካ የደህንነት ተቋማት ለእስራኤል ባለስልጣናት መረጃ ስለማቀበላቸው 2 የአሜሪካ ባለስልጣናትን ጠቅሶ ዘግቧል። ሐማስ መስከረም 26 2016 ዓ.ም በፈጸመው ድንገተኛ ጥቃት ከ1200 በላይ ሰዎችን ገድሎ ወደ 251 ሰዎችን አግቶ መውሰዱም ታውቋል። ከነዚህ መካከል 116 ሰዎች አሁን በፍልስጤም የሚገኙ ሲሆን የሀገሪቱ ጦር ቢያንስ 41 የሚሆኑት ህይወታቸው ሳያልፍ አይቀርም ይላል። ህዳር መጀመሪያ ላይ በተደረሰ ስምምነት 105 ታጋቾች በሐማስ ተለቀዋል። እስራኤል በጋዛ እየፈጸመች ባለው ጥቃት አብዛኞቹ ህጻናትና ሴቶች ሆኑ 36800 አካባቢ ሰዎች መገደላቸውም ይታወቃል። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች እነዚህ ናቸው። መልካም ጊዜ ነው።